ሰላም ጤና ይስጥልን ተመልካቾች፣ በዚህ ቪዲዮ ላይ በአማዞን ኢትዮጵያ ውስጥ እቃዎችን እንዴት እንደምሸጥ አሳያችኋለሁ። አብራችሁ እንድትቆዩ በአክብሮት እጠይቃለሁ። በመጀመሪያ አማዞን ኢትዮጵያ ዶት ኮም የሚለውን ብሮዘራችን ላይ ወይም ደግሞ ኮምፒውተራችን ላይ ወይም ሞባይላችን ላይ ሊሆን ይችላል። እኔው በማንኛውም ማስሻችን ሞባይል የሚሆን ክሊክ ስናደርገው ይህን ዌብሳይት እናገኛለን። ይመጣልናል። ይህ ከመጣልን በኋላ ማይ አካውንት የሚለውን ክሊክ እናደርጋለን፣ ወይም ደግሞ ሎጊን ዝባር ሬጅስተር የምትላለች ከሁለቱ አንዱን ተጠቅመን መግባት እንችላለን። ማይ አካውንት ሌላ ጊዜ ሬጅስተር ካደረጋችሁ በኋላ ቀጥታ ገብታችሁ ስለ እቃዎቻችሁ የራሳችሁ ዌብሳይት የራሳችሁ አካውንት ጋር ገብታችሁ ቼክ የምታደረጉበት ነው። ሎጊን እና ሬጅስተር የምታደረጉ ያው እንደ ፌስቡክ እንደ ሌሎቹ እንደምታደረጉበት ሁሉ መግቢያዎች ናቸው ማለት ነው። እኔው ለአሁን የምንጠቀመው አዲስ ስለሆናችሁ ማይ አካውንት የምለውን ክሊክ ብናደርግም ምንም ችግር የለውም። ቀጥታ ወደ ሬጅስትሬሽን ነው የሚያስገባችሁ። አዲስ ከሆናችሁ ከአሁን በፊት አካውንት ከፍታችሁ የነበረ ከሆነ ግን ሎጊን ወይም ደግሞ ሬጅስተር በሚለው ገብታችሁ ምንትን ማለት ትችላላችሁ፣ ሎጊን ማድረግ ትችላለች። እኔ ያው ማይ አካውንትን ክሊክ ስታደረጉት ይሄ ይመጣላችኋል። ልክ ይሄ ከመጣላችሁ በኋላ ሬጅስተር እና ሎጊን የሚላለን እንደምታያቸው። አሁን የምናደርገው ለአዲስ ሬጅስተር የሚለው ላይ ነው። ሬጅስተር የሚለውን አካውንት ጽፋለሁ። አበበ አት ሳምሲንግ ብዬ ጽፋለሁ። እናንተም የራሳችሁን ትክክለኛ ኢሜይል ትጽፋላችሁ ማለት ነው። ትክክለኛ ኢሜይል ነው ትጽፉት። ለምን ኔክስት ላይ ሎጊን ለማድረጊያ ስለሚጠቅማችሁ። በተመሳሳይ ፓስወርድ ማይክሮሶፍት ፓስወርድ እዚህ ጋር ትጽፋላችሁ። እዚህ ጋር አያሜ ከስተመር እና አያሜ ቬንደር የሚላለ የምትመርጡት አያሜ ቬንደር ነው። ቬንደር ሻጭ ማለት ስለሆነ ማለት ነው። የሻጭ አካውንት ስለሆነ የምንከፍተው አያሜ ቬንደር የሚለውን ልክ ክሊክ ስታደረጉት ስም እና ሌሎች ነገሮች የምትጽፉበት ቦታ ይሰጣችኋል። ስማችሁን የአባታችሁ እና የራሳችሁን ስም እዚህ ጋር ጽፋፉ። ምናልባት አዶች ካሉ እነዚህን አዶቹን የሸፈኑባችሁ ማጥፋት ትችላላችሁ። ጋድ ስለመጣ ነው እያጠፋችሁ ያለሁት። ስለዚህ ሾፕ ኔም የሚለውን የስቃችሁን ስም መጻፍ ትችላላችሁ። የጫማ ሹቅ ያለው ሰው ከሆነ ለምሳሌ ኤቢሲ ሾፕ ሊሆን ይችላል። ዩአርኤሉ ራሱ ስሙ ስትጽፉት ራሱ ይወስድላችኋል። ክሊክ ስታደርገው የራሱን ይወስድላችኋል። ስልክ ቁጥራችሁን እዚህ ጋር አስቀምጡለን። ትክክለኛ ስልክ ቁጥር ሰዎች ቀጥታ ደውሎ እንዲያገኟችሁ ትክክለኛ ስልክ ቁጥር አስገቡ። ዘን ይህንን ካልን በኋላ ያም ቬንደር የሚለው መመረጡን ቼክ አድርጋችሁ ሬጅስተር የምትለዋል ክሊክ አድርጉ። ልክ ሬጅስተር የምትለውን ክሊክ ስታደርጉ ይመጣላችኋል። ዘን ሌታስ ጎ የምትለዋን በቀይ ያለችዋን ተጫኗት፣ ይሄ ይመጣላችኋል። እነዚህ ነገሮች በጥንቃቄ በጣም አስፈላጊ ናቸው ለእናንተ ፊዚካሊ፣ በተለይ እቃ ለምትሸጡ ነጋዴዎች እጅግ በጣም ጠቃሚ ነው። ብትሞሉ ጥሩ ነው። አለመሙላት ይቻላል። ስኪፕ ዚ ስቴፕ ብላችሁ ማለፍ ትችላላችሁ። ነገር ግን ብትሞሉት ይሄን ነው ጥቅሙ ለእናንተ ነው፣ እጅግ በጣም ጥቅም አለው። ለምሳሌ ቦሌ መድኃኒዓለም ሞል ላይ ያለ ሰው የሱቅ ቁጥሩን ጽፎ እነዚህን አድሬሶች ሙሉ አድሬሶችን ዜጋ ካስቀመጠ እና ጫማ የሚሸጥ ከሆነ ስለዚህ አንዳንዶች ኦንላይን አይተው ትረስት የማያደርጉ ሰዎች በአካል ሄደው ቦሌ መድኃኒዓለም ሞል ላይ እዚህ ሱቅ ቁጥር ምናምን ተብሎ ስለተጻፈላቸው ከሌለው ቼክ አድርገው ሞክረው ቴስት አድርገው መግዛት ይችላሉ ማለት ነው። በነገራችን ላይ ዌብሳይቶች ከሶሻል ሚዲያዎች የሚለዩት ምንድን ነው? እጅግ አንድ ጊዜ ብቻ ፖስት የምናደርገው እቃው እስከሚያልቅ ድረስ ቀጥታ መሸጥ ብቻ ነው። ሁለተኛ ፖስት ማድረግ፣ ሶስተኛ፣ አራተኛ ፖስት ማድረግ አይጠበቅብን። እኔ አሁን እነዚህ ከሞላችሁ በኋላ ስኪፕስ ብላችሁ ማለፍ ትችላላችሁ፣ ወይም ደግሞ ኔክስት ኮንቲኒ ብላችሁ ስቴዱ እንታገኛላችሁ። ይህንንም ስኪፕ በሉት። ፓይፓል ነው የሚጠይቃችሁ እዚህ ጋር ፓይፓል አካውንት የላችሁም። ኢትዮጵያ ውስጥ ፓይፓል ስለማይሰራ ይሄኛውን ስኪፕ በሉት። ምንም መሙላት አያስፈልገውም። ናው ዩር ስቶር ኢዝ ሬዲ ይላል። ስለዚህ ስቶራችሁን ተዘጋጅቷል ማለት ነው። ከዚህ በኋላ ምንም አይነት ሬጅስተር ማድረግ ምናምን አይጠበቅባችሁም። ልክ በአካውንታችሁ እየገባችሁ እቃዎችን ፖስት ማድረግ ነው። ስለዚህ ሌተስ ጎ ቱ ቬንደር ብዬ ወደ ቬንደሩ ገብተን ይሄው ይህን ይመስላል። አዲስ የከፈታችሁት ይህንን ይመስላል። ምንም አይነት እቃ የጨመራችሁ ስለሌለ ስለዚህ ፕሮዳክትስ የምትለዋን ተጫኑ እና አድ ኒው ፕሮዳክት የምትለዋን ክሊክ ስታደርጓት ይመጣላችኋል። ምስል ለመጫን ይችን ክሊክ አድርጓት ዘን ድሮፕ ፋይል ቱ አፕሎድ የሚለውን ክሊክ ስትጫኑ እቃ ምስል እንድትመርጡ ፎቶግራፎችን እንድታስገቡ ይጠይቃችኋል። ፎቶግራፍን ያስቀመጣችሁበት ቦታ ሄዳችሁ አፕሎድ ታደረጉታላችሁ። ጫማው መጣ ዘን ይህንን ለመጫን እነዚህ ማስታወቂያዎች እየረበሽን ወደ ታች ዝቅ አርጓት እና ሴት የምትለዋን እቺ ጋር ዜጋ ሴት ፊውቸር ኢሜጅስ የምትለዋን ክሊክ አድርጓት ኦልሬዲ ጫማው መጣ ማለት ነው። ናው ክሬት ፕሮዳክት ወይም ደግሞ ክሬት ኤንድ አድ ኒው የሚለውን መጫን ትችላላችሁ። ወይም
ከዛ በፊት የምትሞሏቸው ብዙ ነገሮች ስላሉ እነሱ የምትፈልጉትን ነገር መምረጥ ትችላላችሁ። ለምሳሌ ካቴጎሪ ሾፕስ ሹስ ብትመርጡ ጥሩ ነው። ለምን የጫማ ነው እና የመረጡ ታግ መጻፍ ትችላላችሁ፣ አለመጻፍም ትችላላችሁ። በዚህ የሚተርፏቸውም ችግር የለም። ግን ቅድም እንደነገርኳችሁ ብትጽፏቸው ሞር ለእናንተ ገላጭ ነው የሚሆኑት። የሚገዛችሁ ሰው በደንብ ተረድቶት ነው። ለምሳሌ መድኃኒት የሚሸጥ ሰው ለምን እንደሚሸጥ ያ መድኃኒት ለምን እንደሚያገለግል ምናምን ኤክስፕረስ ማድረግ አለበት። ጫማውን ከምን የተሰራ እንደሆነ፣ ምን አይነት ጫማ እንደሆነ፣ ምን አይነት ብራንድ ናይክ ነው፣ አዲዳስ ነው፣ ሳምሲንግ ሳምሲንግ፣ ብዙ ነገሮችን እዚህ ጋር ዲቴይል ሰው በሚረዳው መልኩ ግን ብሪፍ እና ወይም አጭርና ግልጽ በሆነ ቋንቋ ማስቀመጥ መቻላት። መዝለል የሌለባችሁ ግን ሶስት ነገሮች አሉ። አንደኛ ታይትሉ፣ ለምሳሌ የወንድ ጫማ ነው፣ የወንድ ጫማ ብላችሁ አትሊስት መጻፍ አለባችሁ። ዋጋውን መጻፍ አለባችሁ። እንደምታዩት 2200 ብዬ ጻፍኩኝ። ምስሉ ያስፈልጋል የግድ። ይሄ ዲስካውንት አለመጻፍ ትችላላችሁ። ዘን ክሬት ኦር አድን የምትለዋን ተጫንኩኝ ማለት ነው። ልክ ይህን ስትጫኑ ኦልሬዲ አፕሎድ አድርጎታል። የኛውን ሁለተኛ ከፈለጋችሁ እዚህ ጋር አሁንም ምስሉን ምናምን ተጭናችሁ ድጋሚ ሌላ መጨመር ትችላላችሁ። ካፈለጋችሁ ይህንን ታጠፉታላችሁ። በቃ ፖስት ተደርጓል። ጨርሳችኋል። ኮንግራጁሌሽን። ይህን ይመስላል። ጥያቄ ካለ አስተያየት መስጫው ላይ ብታስቀምጡልኝ ለማብራራት እጅግ በጣም ዝግጁ ነኝ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። ሰላም ከእናንተ ጋር ይሁን።